የጋዜጠኞች ክብ ጠረጴዛ። ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ሳምንታዊው የጋዜጠኞች ክብ ጠረጴዛ ክፍለ ጊዜ ነው ተጀምሯል። በአዳማ ከተማ የታሰረው የዛሚ ጋዜጠኛ ጉዳይ፣ ከኢሃደግ ግንባር ድርጅቶች አንካፋው ህዋሃት ያካሄደው ስብሰባ፣ በስፍራው ከነበረ ጋዜጠኛ እይታ፣ የማህበራዊ ድረገጾች መዘጋት፣ የቀድሞ የደርግ ባለስልጣን በኔዘርላንድ ፍርድ ቤት የተሰጠው ብይን፣ የዓለም አቀፍ የገንዘብ ተቋም IMF ማኔጂንግ ዳይሬክተር ጉብኝት፣ የኢዴፓ ስራ አስፈጻሚ መግለጫ ለዛሬ ልንዳስሳቸው ከያዝናቸው ርዕሶች መካከል ናቸው። በክብ ጠረጴዛ ዙሪያ ሀይላይ ሀድጉ፣ ፍጹም ብርሃነ፣ ነሚሚ ስባቱ ተሰይመናል። የአክብሮት ሰላምታችን ለውድ አድማጮቻችን ይድረስልን እንላለን። እንግዲህ አዳማ ከተማ ለስልጠናና መቼም ጋዜጠኛ ለስልጠና ስለሄደ ከመዘገብ ወደኋላ አይልም። እንዲሁም አንዳንድ ጉዳዮችን ከዛ ሊዘግብ ተሰማርቶ የነበረው ወደዛ ሄዶ የነበረው ተክለ ሃይማኖት አዳነ የዛሚ ጋዜጠኛ ታስሯል። የታሰረው ረቡዕ ምሽት ነው። ረቡዕ ምሽት ታስሮ ማንንም አላወቀም። በ24 ሰዓት ፍርድ ቤት መቅረብ ነበረበት። በ24 ሰዓትም ፍርድ ቤትም አልቀረበም። እኛ ያወቅነው እዛ እስር ቤት ውስጥ ያለ አንድ ሰው ዘመድ ሄዶ የሚጠይቀው ሰው ደውሉና ንገሩልኝ ብሎ በማለቱ ነው ልናውቅ የቻልነው። ያወቅነውም በትላንትና ዕለት ነው። ስለዚህ ከረቡዕ ጀምረው ሮብ ማታ፣ ሐሙስ፣ አርብ፣ ቅዳሜ ድረስ መታሰሩን አላወቅንም ነበረ። የሆነ ሆኖ በቅዳሜና በእሁድ ምንም ነገር ማድረግ አይቻልም። ወደ ሰብአዊ መብት ኮሚሽንም ለመደወል ሞክረን ነበር። የሳምንት መጨረሻ ከመሆኑ ጋር ምንም ነገር ማድረግ አልቻልንም። ሰዎች ሄደው እንዲያዩት አድርገናል። የገለጸልን ካለ ፈቃድ ዘገባ ለመዘገብ ሞክርሃል የሚል ነው። በዛ ተጠርጥሮ ነው። ይሄ ደግሞ ከህጉም አንጻር እኛ በሀገር ውስጥ ያለን መገናኛ ብዙሃን ነን። በፌዴራል ደረጃ ነው ፈቃዳችንን ያገኘ ነው። በመላ ሀገሪቱ ተዘዋውረን የመዘገብ ፈቃድ አያስፈልገንም። የውጭ ጋዜጠኛ የውጭ ተቋም አይደለንም። ስለዚህ አጠራጣሪ ነው የተያዘበት ሁኔታ፣ መጣራትም አለበት ብለን እናምናለን። ለማንኛውም ህጋዊ መብቱን ለማስከበር ነገ ጠዋት አዳማ የሚገባ የህግ ባለሙያ ጠበቃ እንልካለን። ሁኔታው ይህን ነው የሚመስለው። ፍጹም፣ ያው ምንም ያጠራጥራለም ኦቪየስ ሪታሊሽን ይመስላል። ከዚህ ፊት ለተዘገቡ ዘገባዎች ባለመደሰት የተወሰደ እርምጃ ነው የሚመስለው። የውጭ ጋዜጠኛም በየሰፈሩ አይጠየቅም። አንድ ሀገር ነው፣ አንድ ፍቃድ ነው የሚሰጠው። ከዛ ይንቀሳቀስ አላለቀ። እስከ ዛሬ የምናውቀው እሱን ነው እንጂ በተዘዋወርን ቁጥር በክልል በቀበሌ በወረዳ ፍቃድ አይጠየቅም። ወይ የተለየ ሀገርም አይደለም፣ አንድ ሀገር ነው። ያንን የመርሳት ነገር ተደጋጋሚ አይተናል ባለፉት ወራቶች። ያው ዶላርም ምንም ሌላ ነገርም ወደ ሱዳን ዶላር ይዞ ሊሄድም ተብሎ ሊታሰር ይችል ነበረ። 100 ሰዎች የተፈጠሩ ህግ አልባነት በሰፊው የታየበት ሁኔታ ስላለ ከዛ ጋር ያይዤ ነው ይህንን ማየው። ይሄ ደግሞ ዛሬ በእኛ ብቻ የሚቆም ከመሰለው ሌላውን ተሳስቷል። ለሁሉም የሚዲያ ክፍሎችና ጋዜጠኞች መልእክት ነው ይሄ። የማስፈራራት መልእክት ነው፣ ኢንቲሚዴሽን ነው። ሁሉም ነግ በእኔ ብሎ ሊያዩ የሚገባ ነገር ይመስለኛል። የሄደው በመሰረቱ እኛ ብዙ ጊዜ ኤንጂዎች ጥሪ በሚያስተላልፉበት ጊዜ ብዙ ጊዜ ጋዜጠኞች አንመድብም። ኤንጂዎች የራሳቸው የሆኑ አላማዎች አሏቸው። ብዙ ጊዜ ኤንጂዎችን እንቅስቃሴ ራሳችን ተነስተን ሄደን መዘገብ ነው የምንፈልገው። የሆነ ሆኖ ግን ይህኛውን ለየት የሚያደርገው የመንግስት ኮሚኒኬሽን ስፖንሰር ያደረገው በመሆኑ በዛ ምክንያት ነው የላክ ነው ጋዜጠኛችንንም። በሌላ በኩል ይሄን ጉዳይ በተመለከተ የመንግስት ኮሚኒኬሽንንም ደውለን አናግረን ነበረ። የደረሰበትን በጋዜጠኛው ላይ የደረሰውን ሁኔታ በተመለከተ አንድ ኃላፊ አግኝቼ ለማነጋገር ሞክሬ ነበረ።
የአይኦኤም ሐላፊዎችንም ለማነጋገር ሞክሬ ነበር። እነሱ ያሉኝ ሮብ ማታ ስለተያዘ ሐሙስ ጧት ነው ትሬኒንጉ የሚጀምረው። እሱ ደግሞ ለዛሚ 24 ሮብ ማታ ቅኝት ሊያስተላልፍ አሳይመንት ነበረው። ስልኩ ሲደወል እምቢ ሲል ምናልባት እንግዲህ ወይ የኔትወርክ ወይ ስልኩ የመበላሸት ነው ብለን ነው ይችላል ነው። በዛ ላይ ደግሞ በአገሪቱ ውስጥ እንዲህ አይነትም ስጋት አለ ብለንም ስላልገመትን ነው ወደዛ አካባቢ የሚላክ ነው። ስራችንን እኛ በሐላፊነት ምንንቀሳቀስ ተቋም ነን። በሰራናቸው ስራዎች ላይ ቅሬታ ያላቸው ወገኖች ሊኖሩ ይችላሉ። ጥያቄው ግን ያ የሰራነው ስራ እውነት ነው አይደለም፣ ትክክል ነው አይደለም የሚለው ነው ሊያ ነው ሊያስጠይቀንም የሚገባው። ከዛ ውጪ በደስ ያልተሰኘ አካል ወይም ግለሰብ እንዲህ አይነት እርምጃ መውሰድ ከቻለ ይሄ አንድ የስራ ታልበኝነት መገለጫ ነው። በስፍራው ሄዶ ሰኞ ጧት ባለመፈረሙ እዛ ስልጣናው ጋር ባለመፈረሙ አይኦኤም ይሄ ተቋሙ ፕሮግራሙን ያዘጋጀውም ሆነ መንግስት ኮሚኒኬሽን በዚህ ጉዳይ ላይ ምንም አይነት ኃላፊነትም ሊሰማቸውም እንደማይችል ነው የገለጹልኝ። ምክንያቱም አይኦኤም አስኪዳል መንግስት ኮሚኒኬሽን ከዚህ ስሙን ይዞ ነው የላከው አይደል እንዴ? ስለዚህ መንግስት ኮሚኒኬሽን አይመለከተኝ የሚልበት የለም። ቢፈርም ባይፈርም ጋዜጠኛ ነው። ኢትዮጵያ ውስጥ የተመዘገበ ጋዜጠኛ ነው ልጁ። የተመዘገበ ጋዜጠኛ ነው። መንግስት ኮሚኒኬሽን ሁሉም ይመለከተዋል። አይ ይሄ መሰመር አለበት። ካውም ጋር መምታታት አለበት። መንግስት ኮሚኒኬሽን ቢጠራውም ባይጠራውም ቢያውቀውም ባያውቀውም ይህ ሰው ኢትዮጵያዊ ዜግነት ያለው ባለሙያው ጋዜጠኛ ነው። ስለዚህ በዛሚ ብቻ ቢላክም መታሰር የለበትም። አዎ ዛሚ ይህ ጉዳይ የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። እንግዲህ አንድ ሀገር ነው ያለን። ማንም እነዚህ አሳሪዎችም ቢሆኑ የተለየ ሀገር የላቸውም። ስለ ኢትዮጵያና ስለ ህዝቦቿ ደግሞ የተለየ ሀሳብ ወይም የተለየ ነገር የላቸውም። በኢትዮጵያዊነታችን ሁላችንም አንድ ነን። ሁላችንም እዚህ ሀገር የሚደረግ ነገር ይመለከተናል። ያ ጋዜጠኛ እንኳንስ በመንግስት ኮሚኒኬሽን ሂዶ ዛሚ ራሱ ልኮ እንዲህ አይነት ነገር አለና ሂደህ አጣርተህ ዘገባ ስራልን ብሎ ቢልከውም መብቱ ነው። ስለዚህ ዋናው ነገር ፍጹምም ቅድም ገልጾታል። ይሄ ከዚህ በፊት በተነሱ ጉዳዮች ላይ ወይ ዛሚ በዘገባቸው ዘገባዎች ላይ ያልተደሰቱ ግለሰቦች የራሳቸውን ችግር ለመሸፈን ብለው የመንግስትን ስልጣን ተጠቅመው ነው እንዲህ አይነት ጥቃት የፈጸሙት። ይህ ደግሞ በሱ ብቻ የተፈጸመ ሳይሆን በዜጎች ላይ የተፈጸመ እሱ እዛ ቦታ ሂዶ ለህዝብ ማስተጋባት የሚገባውን ነገር ባለማስተጋባቱ ህዝቡ የሚገባውን ኢንፎርሜሽን አለማግኘቱ ራሱ ይሄ በጣም ትልቅ ጉዳት ነው ማለት ነው። ስለዚህ በአንድ ግለሰብ ብቻ ወይም በአንድ ባለሙያ ብቻ የተወሰደ እርምጃ ሳይሆን በሁላችን ጋዜጠኞች እና ጠቅላላ ደግሞ ሌላውን በዚህ አድርገህ በዚህ ሰበብ አድርገህ ተጠንቀቁ ለማለት ለማስፈራራት ለማሸማቀቅ ነው። ስለዚህ ይህ በጣም ትልቅ ስህተት ነው። መንግስትም የመንግስት ኮሚኒኬሽንም የሰብአዊ መብትም ሌሎች አካላትም በዚህ ጉዳይ ላይ ጫና ማድረግ አለባቸው። ጋዜጠኛውም በአስቸኳይ እንዲፈታ ነው በዚህ አጋጣሚ። አዎ ትክክል። እንግዲህ ያው ይሄ ቅዳሜና እሁድም አንድ የጠቀማቸው ነው። ስለዚህ ያው በጠዋት ህጋዊ መብቱን ለማስከበር ቀደም ብዬ እንደገለጽኩት ነገ ጠዋት በማለዳ ነው ህግ አዋቂና ጠበቃ የምንልከው። ስለዚህ እስከዛ ድረስ ግን ያለውንም ህብረተሰቡም እንዲያውቀው ይህ ጋዜጠኛ ስራውን ብቻ ለመስራት በተሰማራበት ሂደት ከሮብ ጀምሮ ነጻነቱ ተገፎ በቁጥጥር ስር መሆኑን ይህንንም አጽንኦት ሰጥተን የሚመለከተውም አካል የሚመለከተውም ወገን በዚህ ጉዳይ ላይ ጣልቃ እንዲገባ ነው። ይህንን አጋጣሚ በመውሰድ የእኛንም ቁጣ ለመግለጽም ነው። እንዲህ አይነት ነገሮች አሸማቀውንም አያውቁም። እንደዛሜ አንሸማቀቅምም። ስራችን ሁሌም መስዋዕትነት ያለው ነው፣ እናውቀዋለን። ከዛ አኳያ ነው የምንሄደው። ይህንን እንደ አንድ የስራ ሂደት ነው የምንመለከተውና የምናየውም። ጋዜጠኛውም ደግሞ በዚህ ሂደት ልብ ያላሉት ነገር ቢኖር ያጋጠመውንም እንደ አንድ ዘገባ ሆኖ
ምን መለከተውና ምን ማርበት ነው የሚሆነው? ስለዚህ ለማንኛውም ግን ደህንነቱ እንዲጠበቅ በአሁን ሰዓት ሁሉም ሰው እንዲያውቅ በአዳማ ወረዳ 2 ፖሊስ ጣቢያ ጋዜጠኛችን እንደሚገኝ ለመግለጽም ነው። በዚህ አጋጣሚ አንድ መጠቀስ ያለበት ውሃም ያነሳ ቅሬታ ያለው አካል ለዛም የመጥቶ ማቅረብ ይችላል። ቢቀርብ እናስተናግደዋለን። ከክልሉም ሆነ ከከተማ አስተዳደር ቅሬታ ያለው መጥቶ ዛሚ ላይ ሊስተናገድ ይችላል። ዛሚ ለሁሉም ክፍት ነው። አለዚያ ደግሞ ፍርድ ቤትም ሌላ የህግ አማራጭ አለ። ሄዶ ሚዲያውን እንትን ማለት ይችላል። ከዛ ውጪ በተናጥል ጋዜጠኛን እና እንትን ማንገላታት ግን የዜጎችን መብት መጣስ ነውና ዋና ያነሳ ነገር ከሌለሽ ብቻ ነው። ይሄ ህገ መንግስታዊ መብት ነው የጣሰ ነው። በመሰረቱ ከሮብ ከያዙት ቢያንስ ሐሙስ ፍርድ ቤት መቅረብ ነበረበት ወይ አርብ ቢበዛስ ከአርብ ፍርድ ቤት መቅረብ ነበረበት። በዛን ጊዜ ልናቀንችል ነበርኛም። ነገር ግን ይሄ አፍ ነው በሚስጥር ይዘው ነው ያዙት። ይሄ የሚያሳይሽ ሚዲያውን ለመክሰስ የሚያበቃ ምንም አይነት የረባ ነገር እንደሌለ ነው። ምክንያቱም ለወራት ሲዙት ቆይተው ሰዎችን ወደ መንገላታት ውስጥ መግባት እንትን ነው የሚያሳየው። ክሶቹ ውሃ እንደማያነሱ ሲጀመርም የዛኒ ትክክለኛ ኢቴክሱን የጠበቀ ስራ ባይሰራ መክሰስ የተቻለ ያን ስላልተቻለ የሚሰራ ስራ እንደሆነ ነው የሚያሳይሽ። ትክክል። የዛኒ ጋዜጠኞች በአሁን ሰዓት ደግሞ በተለያዩ አካባቢዎች ሁኔታዎችን በግንባር ለማጣራት ተሰማርተዋል። ሪሰርች የሚያደርጉ የሪሰርች ክፍል ባልደረቦቻችንም በተለያዩ አካባቢዎች ጉዳዮችን ለማጣራት ተሰማርተው ያሉበት ሁኔታ ነው ያለው። ለማንኛውም ግን ይሄ እኛን ለህብረተሰቡ ማወቅ የሚገባውንና ለህብረተሰቡ ሊደርስ የሚገባውን መረጃ በተመለከተ እኛ ከስራችንም እንደማንስተጓጎልም በዚህ አጋጣሚም ደግሞ ለአድማጮቻችን ቃል ገብተን ነው ወደ ቀጣዩ ርዕሳችን እንሄድ። የህወሓት ሰሞኑን የተጠናቀቀ ስብሰባ ባለፈውም ትንሽ ከሞላ ጎደል ከመግለጫዎቹና ከተለያዩ ከአካባቢው ካገኘናቸው ምንጮች መሰረት በማድረግ ውስን የሆነ ትንታኔዎች ሰጥተን ነበረ። ሀይ ላይ በአጋጣሚ በሌሎች አካባቢዎችም እየተንቀሳቀስክ የምትሰራ ጋዜጠኛ ብትሆንም ይህ በሚካሄድበት ወቅት ደግሞ በትግራይ ክልል ነበርክና ምንድን ነው ለየት ያለ ነው? ጠንካራ ነው? በእርግጥም ደግሞ አገሪቱ ለገባችበት አጣብቂኝና ችግርና ቀውስ መፍትሄ ሊሰጥ የሚችል አቅጣጫ የተቀመጠበት ነው ተብሎ በበርካታ አካባቢዎች ተስፋ የጫረ ስብሰባ ነው እየተባለ ነው። እና እንዴት ነው አንተ ያየኸው? እንግዲህ እኔ ከመጨረሻው ነው የምጀምረው። በሀገሪቱ ውስጥ ላሉ ጉዳዮች ወይም ለሚፈጠሩ ችግሮች የህወሓት መቀሌ የተካሄደው ስብሰባ መሰረታዊ ለውጥ ያመጣል የሚል እምነት የለኝም። ምክንያቱም በዚህ ሀገር ውስጥ ህወሓት ብቻ አይደለም ወሳኝ፣ ሌሎች የህወሓት አጋር ድርጅቶች አሉ። ስለዚህ በህወሓት ውስጥ የተደረገው ስብሰባ በጣም ጠቃሚ ነው፣ መሰረታዊ ግን አይደለም። መሰረታዊ ሊሆን የሚችለው ሌሎችም ልክ እንደ ህወሓት ቤታቸውን ማጽዳት ሲችሉ ነው። በበኩሌ እኔ አንቺ እንዳልሽው ለየት ያለ ስብሰባ ነበር። እኔ ስለ ህወሓት ማወቅ ከጀመርኩበት ጊዜ ጀምሮ እንዳሁኑ አይነት ጠንከር እና ጠብሰቅ ያለ ስብሰባ አይቻላቅም። ይህ ምንድን ነው እኔን ያመላከተኝ? የህወሓት ባህሪ እንደ አዲስ እንደመጣ ነው ያመላከተኝ። በእርግጥ አዲስ አይደለም፣ ህወሓት በየመድረኩ በተለይ ደግሞ ችግር ሲያጋጥመው በየጊዜው አዳዲስ ጽንሰ ሀሳቦችን አምጥቶ ችግሮቹን ለይቶ አስቀምጦ የመፍታት አቅምና ችሎታ አለው። ያ ለበርካታ ዓመታት አጥቶት ነበር። ምክንያቱም ህወሓት ሰው አይደለም፣ ሴት አይደለችም፣ ወንድ አይደለም፣ ፕሮግራም ነው። ያ ፕሮግራም ግን ማንንም የማይፈራ ፕሮግራም ነበር። ከፕሮግራሙ ውጭ ይሄዳሉ የሚል ማንኛውም አይነት ግለሰብ ማንኛውም አይነት አራማጅ የማይቀበል ነበር ማለት ነው።
ከተወሰነ አመታት በኋላ ግን ከህዋት ባሪ አንጻር ከህዋት ፕሮግራም ባሪ አንጻር ትንሽ ወደ ግለሰቦች እንደፈለጉ የሚፈነጩበት ሆኖ ነበር። መፈራራት ህዋት ማንንም አይፈራም፣ አመራርም ይሁን ምንም ይሁን ማንንም አይፈራም። ከፕሮግራሙ ወጣ ያለ ቀንዱ ነው የሚለው። ከጥቂት አመታት በፊት ግን ግለሰቦች እንደፈለጉ የሚያደርጉበት ሁኔታ ተፈጥሮ ነበር። አሁን ግን ወደዛ ነው የተመለሰው። እኛ በፕሮግራም ነው እናምነው፣ ለሚፈጠሩ ችግሮች ተጠያቂዎች ነን፣ ስለዚህ እያንዳንዱን ችግር በጥልቀት ማየት አለብን ብሎ ማንንም ሳይፈሩ ማንንም ሳይመጻደቁ ፕሮግራሙን መሰረት አድርገው ነው የሄዱት። ለብዙ ቀናት ወይም ወራት ወይም ወር ከ15 ቀን ሊሆን ይችላል። ይሄ ደግሞ የረዘመበት ምክንያት በመሐከላቸው ውስጥ መግባባት ስለነበር ነው። መግባባት ከሌለ አንድ ቀን ሁለት ቀን ነው የሚፈጀው ስላልተገባባህ ማለት ነው። ስለዚህ ያንዳንዱ ነገር በጥልቀት ነው ያዩት። ያስቀመጡት ነገርም በጣም ትልቅ ነገር ነው ያስቀመጡት። የወሰዱት እርምጃም ከሊቀ መንበሩ ይጀምራል ማለት ነው። ከሊቀ መንበሩ ከአቶ አባይ ጀምሮ እሳቸው ከድርጅቱ ሊቀ መንበር እና ከፖሊት ቢሮ አውርዶ ሌሎችንም ቀጥቶ ማለት ነው። እንግዲህ ማውረድ ሲባል የኩርፊያ ሳይሆን የመግባባት ማለት ነው። እነሱ ራሳቸው የወረዱት ራሳቸውም ለሂደቱ በጣም አስተዋጽኦ አድርገው ነው ሂደቱን ያጠናቀቁትና በጣም ትልቅ ውሳኔዎች የተወሰኑበት ስህተቶች ደግሞ ነቅሰው ያወጡበትና በጣም ትልቅ በህዝቡ ላይ ትልቅ ደስታ የፈጠረበት እንግዲህ ህወሓት ያው እኔ እንደሚገባኝ የሀገሪቱን የኢትዮጵያን ሁኔታ የኢትዮጵያን የፖለቲካ ሁኔታ በተገቢ ሁኔታ ተገንዝቦ ያሸነፈ ድርጅት ነው። እኔ በማሸነፍ ነው ማምነው። ሌሎች ስለተሸነፉ ሌሎች መንገድ ላይ አቦርት ስላደረጉ እኔ አሸናፊ ህወሓት ነው። ስለዚህ አሁንም ወደ እንደዛ አይነት ደረጃ የሚመጣ ይመስለኛል። እና ይሄ ነው ሁኔታ እንዳልከው። እንግዲህ ውሳኔዎቹን እኛም ባለፈው ፍጹም ታስታውስ እንደሆነ በጠንካራ ውሳኔዎች የተጠናቀቀ መሆኑን ተናግረናል። ያው ትግበራው ላይ ነው እንግዲህ ሁላችንም የምናየው። አንደኛው በሌሎች በተለይ በተወሰኑት አካባቢዎች በተወሰኑት ክልሎች ላሉት ችግሮች ተጠያቂ የሆኑት የክልሎቹ ገዢ ፓርቲዎች በተመሳሳይ መንገድ ለክልላዊ ችግሮች ኃላፊነታቸውን ወስደው በአገር ደረጃ ደግሞ ለሚታዩ ችግሮችም ደግሞ የድርሻቸውን ወስደው መግለጫ ያወጡበት ሁኔታ አልነበረም። ትንሽ ለየት ያለው የህወሓት ስብሰባም ከዚህ አኳያ ነው። ለችግር ኃላፊነት መውሰድ ብቻ ሳይሆን ለተፈጠረው ችግር የኢትዮጵያ ህዝቦችንም ይቅርታ ጠይቋል። እነኚህን ችግሮች ደግሞ ለማስተካከል ደግሞ ብቻውን ሳይሆን ከግንባር ድርጅቶቹ ጋራ እንደሚሰራ ነው እዛ ላይ የገለጸው። ምክንያቱም የተለያዩት የግንባር ድርጅቶች ናቸው የተለያዩትን ክልሎች በማስተዳደር ላይ ያሉት። በተለይ ደግሞ በከፍተኛ ችግር የሚስተዋልባቸው ክልሎችን በተመለከተ በእነኚህ ክልሎች ውስጥ ያሉ ችግሮች ዛሬ ላይ መተን ስናያቸው የዛሬ 4 ዓመት 5 ዓመት የተናገርናቸው ነገሮች ናቸው አሁን እውን እየሆኑ የመጡት። ስልጣንን ለግል ጥቅም የሚያደርጉ ኃላፊዎችን ተጠያቂ አለማድረግ ስርዓቱን አገሪቱን አደጋ ላይ ሊጥል የሚችል እርምጃ እንዲወስዱ መንገድ መክፈት ነው ብለን ተናግረን ነበረ በወቅቱ። እነኚህ የመልካም አስተዳደር ችግሮች እየጎመሩ እየበዙ እየሰፉ የህብረተሰቡ ድምፅ እየታፈነ እሪ እያለ የሚጮህበት እንዳልተሰማ ጆሮ ዳባ ልበስ እየተባለ በሄደበት ወቅት ይህንን ባነሳንበት ጊዜም ደግሞ አለመግባባትም ተፈጥሮ ነበር። ትዝ ይላችሁ እንደሆነ እኛ ባካሄድ ነው ጥናትና እኛ ባካሄድ ነው ምርመራ መሰረት
ለዚህ ችግር አበይ ተጠያቂ በኔትወርክ የተጠመጠመ በድርጅቱ በክልሉ ድርጅትና በመንግስታዊ መዋቅር ውስጥ ተሰክስጎ ያንን መጠቀሚያ የሚያረግ የክራይ ሰብሳቢ ኃይል ነው ይሄንን አመጽ እየገፋ ያለው ብለን በወቅቱ የዛሬ 3 አመት 4 አመት ሊገፋ ወደ አመጽ ነው ሀገሪቱን የሚወስዳት ብለንም ተናግረን ነበር በወቅቱምና ይሄ የህወሓት ስብሰባ መግለጫው ተግባራዊ የሚሆንበትን ህብረተሰቡም እየተጠበቀ ነው። ከዛ ጎን ለጎን ደግሞ ከግንባር ድርጅቶቹ ጋራም ደግሞ ያለው ግንኙነት ይሄንን የተጠያቂነት እና የማስተካከል ሂደትንም አንድ ላይ በጥንካሬ ይዞ የሚገፋ ሊሆን ነው የሚገባው። ፍጹም ተክነሽ ባለፈው ብለናል እንትን የራሱ በራሴ ክልል ለተፈጠረው ችግር ብቻ ሳይሆን ሌሎች ክልሎች ላይ ሌሎች ቦታዎች ላይ ለተፈጠረው ችግሮችም ከድርጅቶች ጋር በደንብ አልታገልኩም ያንን ነገር ማለት አጋር እንደመሆንሽ መጣን ሌላውኛው ውስጡ ነገሮች ሲበላሽም ማገዝ አለብሽ ዝም ብለሽ ያስ እንደ ሴት ይዘሽ ልቀጣያችም ግንባር ነው። ስለዚህ ያንንም እንደ እንትን አርጎ አይቶታል። አሁን በጣም ረጅም ስብሰባ ላይ ነው ያሉት በስራስ ፈጻሚው ያንን መንፈስ የተላበሰ እንደሚሆን ገምታለሁ። ዝም ብሎ ገብቶ መውጣት ሳይሆን ሲሪየስሊ እነኚህ ነገሮች ለማጥራት በተለይ ጎራ መደበላለቆች እናምን እነኚህ ነገሮች ለማስተካከል በደንብ ዲሊበሬት የሚያደርጉ ይመስለኛልና ከዛ አንጻር ጥሩ እንትን ነው የነበረው። የማህበራዊ ድረገጾች መዘጋት በርካቶችን አስደስቷል። ምክንያቱም ይህ የማህበራዊ ድረገጽ አውድ አንድ የጠባብ ኃይሎች የትምክህት ኃይሎች መናሃሪያ መሆኑ ብቻ ሳይሆን ከፍተኛ መዋለ ንዋይ ፈሶበት ከመቶ እስከ 150 ሰዎች ተሰማርተውበት ሌት ተቀን በአገሪቱ ውስጥ ብሔርን መሰረት ያደረጉ ግጭቶች እንዲፋፋሙ ህዝብ በሚሰበሰብባቸው ቦታዎች ሁከትና አመጽ እንዲጋጋል ከፍተኛ ዘመቻ ያያዙ ስለነበረ ብዙ ሰው እነኚህ ማህበራዊ ድረገጾች መዘጋታቸውን አስደስቶታል። ፍጹም እንግዲህ አንደኛው ማህበራዊ ድረገጽ ተዋናይ እንደመሆን መጠን ይሄንን ሁኔታ እንዴት ነው የምታየው? እኔ በተቃራኒ ነው ማየው ካንቺ። ለምን መሰለሽ አብዛኛው ሰውና አንቺ የሚያልሽበት መንፈስ ይገባኛል። ብዙ አስቀያሚ ነገር አለ ሶሻል ሚዲያ ላይ እንትን ከውን ደሞ ነው አንጻር ሆነን ለመናገር እንትንም ላይ አይ ቲንክ ብሮድካስት ስብሰባ ላይ መሰለኝ ባለፈው እንትን ላይ የተነሳ መሰለኝ መግለጫም ላይ የመንግስት ሚዲያዎች ማህበራዊ ሚዲያው ላይ ጥያቄ ሲያቀርቡ የተሰጣቸው ምላሽ ስራ እየሰሩ ስላልሆነ እንደሆነ ነው የነበረውና ሆነን ለመናገር የሀገሪቱ ትልቁ ቴሌቪዥን ጠንቀኛ ሆነ ጤነኛ ያልሆነ ካርታ በአመት 3 ባሳየበት አገር ማህበራዊ ሚዲያ ለመቀስ ማንም ሞራል የለውም። ለኔ እኚህ የግብጽ ጉዳይ አስፈጻሚዎቹ ኃይሎች ከተለያየ አቅጣጫ በተለያየ ድርጅቶች ውስጥ ብራም ውስጥ ያሉት በአሁን ሰዓት መንግስት ውስጥ ናቸው ኢህአዴግ ውስጥ ናቸው ኢህአዴግ ውስጥ ነው ያለው ይሄ ኪራይ ሰብሳቢም በዩ ምንም ኃይል ማለት ነው ሚዲያ አለው የየራሱ ሚዲያ አለው የመንግስት ሚዲያዎች ማለት ነው እጁ ላይ ገንዘብ አለ የሙስና ገንዘብ የመንግስት ገንዘብ ስለዚህ ሙሉ እንትኑ በግብጽ እንትን በእኛ ሚዲያዎች በ9 ቻናል ባለበት ሀገር ነው የመንግስት የመንግስት ሬዲዮዎች ቴሌቪዥኖች ማሳሪያዎች ሁሉ ነገር በእጃቸው ሆነበት ሁኔታ ማህበራዊ ሚዲያው ያንን የሚያጋልጥ ነው የነበረው። ለኔ ያንን ሮል ነው የበለጠ የማይለት እነኚህ ሰዎች የሚፈጽሙት ነገር ወዲያው የሚያጋልጥ ነው የነበረው። 100 ምናምን ዶላር ያዘ አንድ ግለሰብ ብለው ከካናዳ የመጣን ሰው ከሆቴል ጎትተው ሲያስሩት መንግስት በመንግስት ቴሌቪዥን ነው እንደዛ ብለው ያወሩት የመንግስት ቴሌቪዥን ተጠቅመው ነው እንደዚህ ነገር ሳይሆን ነበር ስለያውም በብሔር ተቃኝቶ ቀርቦ ይሄንን ሲያጋልጥ የነበረው ማህበራዊ ሚዲያው ነው። ማህበራዊ ሚዲያው ከነስተቶቹም ጭምር
አጋልጦ እንትን ስኪል ድረስ የሰውየው እንዴት ቱሪስት እንደነበረ ማለት ዳያስፖራ መጥቶ ወደ ኩሪፍቱ ይሄድ እንደነበረ ምንም ነገሮች ሁሉ ከማህበራዊ ሚዲያ ነው የወጡት። ስለዚህ ለኔ ማጋለጫው መንገድ ነው ያፈነው። ከዛ ውጪ ምን አካላት ከያድግና ከመንግስት ስልጣንና እንትኖች ላይ እስካልወጡ ድረስ ህዝብ ነው ማውጫ መንገድ። የሆኑ ነገሮች ሲታሰሩ ችግሮች ሲፈጠሩ ብዙ የታፈኑ ግጭቶች በማህበራዊ ሚዲያ ምክንያት ቆጥተዋል። ከሚኒስትሪ ሚዲያ ዛሚ ብቻ ይደፈራቸው ይሽዎች ማለት ነው። አዎ ያልነበሩም ግጭቶች ይወጡበታል፣ ያልነበሩም ሁኔታዎች ይተዘገቡበታል። ያስ ካለ አዎ ኃይለ ማለት አንድ ነገር ሲፈጠር በመዝጋት በማፍረስ በመምታት ችግሩን መፍታት አይቻለም። አሁን የማህበራዊ ጉዳይ የፌስቡክ መዘጋት እኔ ጥሩ ነው ብዬ አላስብም። ምክንያቱም ምንድነው ችግሩን ከመንጩ ማድረቅ ነው እንጂ ከላይው አይደለም። እዛ ላይ የሚጽፉት እነማን ናቸው? አፍራሽ ነገር የሚጽፉት እነማን ናቸው? ለምን? ከኋላ ማን ስላለ ነው የሚል ነገር ላይ ነው እንትን ማድረግ እንጂ ለዛ ብቻ ነው እንደምንጠቀምበት። ሌሎች ጉዳዮች እኮ ብዙ በሶሻል ሚዲያ ላይ እኮ ብዙ የምንጠቀምባቸው ጉዳዮች እኮ አሉ። አጠቃቀሙን አልቻልንበትም ሌላ ጉዳይ ነው። ግን የመንግስት ሚዲያም እኮ አሁን በየክልሉ ቴሌቪዥን አለ፣ በየክልሉ ሬዲዮ አለ። እነሱሳ እውን ጥሩ ነገር ነው ሁሉ የሚያስተላልፉት? ትክክለኛው ነገር ጥሩ ነገር ሳይሆን ምክንያቱም አንድ ነገር አይደለም ግጭት ሊሆን ይችላል። አንድ ነገር ጥሩ ሊሆን ይችላል፣ አንድ ነገር መጥፎ ሊሆን ይችላል። ምን ያህል በአሁን ሰዓት እንደው ማለት ነው እንትን ምንድነው ኔዘርላንድና ሚኒሶታ ምናምን ያሉ የግብጽ ተከፋይ ሬዲዮዎች እና ቴሌቪዥኖች ስራ ፈቶ ያሉበት ሁኔታ ነው ያለው። ይሄ በተግባር ልናየው የምንችለው ነው። ከጨዋታ ውጪ ተደርገው ነው ያሉት። በማ ስለተተኩ በሀገር ውስጥ የመንግስት ሚዲያዎች ጸባጫሪዎቹ እነኚህ ሆነው ተገኝተው፣ ቀስቃሾቹ እነኚህ ሆነው ተገኝተው ማለት ነው። የውጮቹ ከስራ ውጪ ዲኮሚሽንድ ሆነው ነው ያሉት በተግባር አጀንዳ አግኝተው እስኪመለሱ ድረስ ማለት ነው። አዎ ስራቸውን የሚሰሩላቸው ስላሉ። ስለዚህ ለነሱ ነው ሜዳውን በሰፊው የተለቀቀው እንጂ ለኔ እና ይሄን ሲያማሩ የነበሩት ዋንኞቹ ስራቸውን በማህበራዊ ሚዲያ የተተካባቸው ስራቸውን ሳይሰሩ የኖሩት የመንግስት ጣቢያዎች በተለይ ኢቢሲ ወሩን ሙሉ ለምሳሌ ማህበራዊ ሚዲያ እንዴት መጥፎ እንደሆነ ሲሰበክ ዳርዳርታው ገብቶኛል እኔ። መዘጋቱ ማይቀር እንደሆነ ሳያድ ነው የተፈለገው። ልክ የሆነ ችግር ሲፈጠሩ ወዲያውኑ ተዘጋ። እውነት ለመናገር እነኛ ችግሮች የተፈጠሩት በማህበራዊ ሚዲያ ለመሆኑ ሊንኬጁን እስካሁን ያሳየ አንድ ጥራት ምንም አልተገኘም። እነኛ ነገሮች በአብዛኞቹ እንደሰማነውም ደግሞ ኦን ደ ግራውንድ ማለት ነው። ለምሳሌ ወልዲያ አካባቢ ጀምሮ የተፈጠረው ችግር ላይ ኦን ደ ግራውንድ መኪና የመንግስት መኪናና እንትን ቀርቦ ነውጠኞችን ሲያመላልሱ የነበሩ ሰዎች የመንግስት አካላት ነው የነበሩት። እንደዚህ መረጃዎች ነው የደረሰኝ። ለምሳሌ ኦን ደ ግራውንድ ያሉ ነገሮች ናቸው ብዙ ጊዜ የኢትዮጵያ ችግር መንስኤዎች። አዎ ገባኝ። የሆነ ሆኖ ግን ቆይ አንድ ጊዜ የማህበራዊ ሚዲያ ትክክል ናችሁ። ማህበራዊ ሚዲያ በጣም ጠቃሚ ነው። ብዙ ጥቅሞች አሉት ብናቀውና አጠቃቀማችንም ደግሞ ከዛ ጋር የተዛመደ ቢሆን ኖሮ። የተከበራችሁ አድማጮቻችን በመከታተል ላይ የምትገኙት ከዛሚ 90.7 ኤፍ የሚተላለፍላችሁን የጋዜጠኞች የክብ ጠረጴዛ ክፍለ ጊዜያችን ነው። ፍጹም ብርሃነ ኃይለ ያድጉና እኔም የሚስባቱ ተሰይመናል። ማህበራዊ ድረገጾች በኢትዮጵያ ብቻ አይደለም የሚዘጉት፣ በኢትዮጵያ ብቻ አይደለም ችግር የሚያስከትሉት፣ በተለያዩ አካባቢዎችም እንዲህ አይነት ችግሮች ያመጣሉ። እኔም መዝጋቱ መፍትሄ ነው ብዬ አልቀበልም። በመሰረቱ ምንም አይነት የመረጃ ምንጭ ክፍት ነው መሆን ያለበት። ነገር ግን ይህንን የሚመለከተው ህብረተሰብ የግንዛቤ ደረጃው እነኚህ ይሄ ያለቀለት እውነተኛ ወሬ ሳይሆን በተለያዩ መንገዶች ሊቀነባበር እንደሚችል የሰው ጭንቅላት አንስቶ ሌላ አካል ላይ ቁጭ አድርጎ እጅ ሌላ ነገር አስይዞ መስራት እንደሚቻል እንዲህ አይነት ነገሮች ሊፈጠር እንደሚችል ሁኔታዎች መፍጠር እንደሚቻል በማህበራዊ ድረገጾች አማካኝነት የሚለውን የተረዳ ማህበረሰብ ባለባቸው አካባቢዎችም
እንዲህ አይነት የማህበራዊ ሚዲያ የተወሰነ ጊዜ የማህበራዊ ሚዲያ ተጽዕኖዎች በየጊዜው ሲገለጹ ምን ሰማለን? ለምሳሌ ፈረንሳይ አሁን በቅርቡ አሜሪካ ራሱ በተለያየ መንገድ እንደዚህ ፌክ ኒውስ ምን እየተባሉ ይነሳባቸዋል። ህብረተሰቡ በቂ ግንዛቤ እንዲኖረው ማስቻሉ ነው ይበልጥ ትልቁ ነገር። ምክንያቱም እዛ ላይ የሚጻፉ ነገሮችን ማስቆም ስለማይቻል። ለማንኛውም ግን ይሄን ዳሜሽን ግን እኔ አልስማማበትም። ለምሳሌሽ ማልስማማበት ምንድን ዳሜ 3 ይኸውልሽ ቆርጦ መቀጠል ማህበራዊ ሚዲያ ላይ አለ። ልክ ነሽ። ያንን ያለ መረዳት ችግርም ህዝቡ ጋር አለ። ታዲያ ምንድነው? ቴሌቪዥን ያገሪቱ የመንግስት ዋና ቴሌቪዥን ቆርጦ ቀጣይ ነው አለ አገር በሚያቀው። እንደዛ ካልተዘጋ ለምንድነው ምን ነው ጥቅሙ? እንደዛ ያ ተጠያቂ የሚሆንበት የለም። ህጋዊ ስርዓት አለ። የለም እስካሁን በአመት ውስጥ ተዘያየም አልተደረጉም። ሌላ ነገር ነው። አንድ ላይ ዘጉን ያለውኛ ፌሪ ሁንና ራውንድ ማድረግ ሁላችንም ችግር ግዚያዊ ሰዓት የማጥፋት ስራ አይደለም። ነገር አንድ ነገር መለየት አለበት። ሁሉም ይዘጋ ነው ያልኩት። ማህበራዊ ሚዲያ የሚገዛው ህግም የለውም የተቋቋመበትም ህግ የለውም። በአገር ውስጥ ያሉ መገናኛ ብዙሃን በኃላፊነት እንዲሰሩ ትክክለኛና እውነተኛ የሆነ ዜና ለህብረተሰቡ እንዲያቀርቡ ወቅታዊ ትክክለኛ የሆነ ዜና ለህብረተሰቡ እንዲያቀርቡ ኃላፊነት ተሰጥቷቸው የተቋቋሙ ናቸው። የሚቆጣጠር ኤጀንሲ አላቸው። ስለዚህ እነኚህ የሚሰሯቸው ስራዎች አሁን የምትጠቅሷቸው እኔ በአጋጣሚ አለ ስለማላቃቸው ሊሆን ይችላል። እነኚህ ነገሮች ተጠያቂ ማድረግ የሚቻልበት ስርዓት አለ። በመሰረቱ እንኳን መገናኛ ብዙሃን ግለሰብም ተጠያቂ እየተደረገ አይደለም። በአሁን ሰዓት ትልቁ የችግራችን መነሻም ያ ነው። ስለዚህ ይሄኛው አልተደረገምና ይሄ ለምን ይደረጋል የሚልም አያዋጣ። በመሰረቱ ፌርነስ እሱ አይደለ እንደ ሎጂኩ እንትን ነው መጠየቅ ነው ያለው። ኖ ፌርነስ ነው ሎጂኩ። አሁን ዋናው ነገር ማህበራዊ ሚዲያና ሚኒስትሪ አንድ ላይ አይታይም። የሆነ ችግር አንድ ላይ ልታያቸው እንግዲህ ሚኒስትሪም ላይ ነው በለጠ በርደልን ጥልም እንገባ የሚገባው። ኦኬ ትክክል። የሆነ ችግር ሲፈጠር በማህበራዊ ሚዲያም ይሁን በሌሎች ኢቭን በዛሚም ሊሆን ይችላል በሌሎችም ማለት ነው ጊዜው ይሄ እሳት የማጥፋት ያህል ስራ አይደለም መሰራት ያለበት። ማለት ሀገር ነን አይደል? ሀገር ነን፣ ህግ አለን፣ ህዝብ ነን። ስለዚህ እሱ የሚያነሳቸው ነገሮች የመንግስት ብሎ 2-3 የተናገረዋል ማለት ነው። ያየበት አንግል ስላለ ነው። ምክንያቱም ያው የማህበራዊ ሚዲያ መዘጋት ምናምን በእኛ እየጀመር ነው አይደለም። ሌሎች አውሮፓ እና ፈረንሳይ ምናምንም እንደዛ ያደርጋሉ። ግን መፍትሄው ግን መዝጋት አይደለም። መፍትሄው ባሰራሩ ላይ ፎከስ ማድረግ ነው። ማለት ሁሉም በርግጥ በማህበራዊ ሚዲያ ላይ ሁሉም ስለሚሳተፍበት ኮንትሮል ለማድረግ የሚያስቸግር ነገር ሊኖር ይችላል። ግን ያኔ ያህል ግን አይደለም። እኔ እኮ አሁን ከፍጹም ጋራ ያልተግባባንበት ነጥብ ማህበራዊ ሚዲያና ሜንስትሪም የምንላቸው ወይም መደበኛ መገናኛ ብዙሃን ሁለት የተለያየ ምህዳር ነው። የተለያየ ምህዳር ነው በየምልበት ምክንያት ያኛው የሚንቀሳቀስበት ምህዳርና ይሄኛው የሚንቀሳቀስበት ምህዳር የተለያየ ነው። በየምህዳሩ ግን ማኔጅ ማድረግ ትችላለህ። ኤግዛክትሊ። በምህዳሩ ተጠያቂ መደረግ አለበት። አዎ ተጠያቂ መደረግ አለበት። ነገር ግን ማህበራዊ ሚዲያ ጥቅሙም ጉዳቱም የታወቀ ነው። ጥቅም አለው ጉዳትም አለው። ይሄ እኛ ሳንሆን የፈጠሩትም ሰዎች የሚሉት ነው፣ የጀመሩትም ሰዎች የሚናገሩት ነው። ይሄንን ማህበራዊ ሚዲያ አጠቃቀማችንን በተመለከተ በቂ ግንዛቤ ሊኖረን ይገባል። አዎ በቂ ግንዛቤ ሊኖረን ይገባል። የተጠያቂነት ዱላው ከፍተኛ የሚሆነው በመደበኛ መገናኛ ብዙሃን ላይ ነው። መደበኛ መገናኛ ብዙሃን በኃላፊነት የመጠየቃቸው ደረጃ ከማህበራዊ ድረገጾች ከፍተኛ ነው። የሚሆንበትም ምክንያት የተመሰረቱበትና የሚንቀሳቀሱበት ምህዳር ነው ይሄንን የሚያደርገው። ስለዚህ ተጠያቂ መሆን አለባቸው። አዎ ተጠያቂ መሆን አለባቸው። ነገር ግን መዝጋት አይደለም። በመዝጋት ሳይሆን ተጠያቂ የሚደረጉት ይሄኛውን እኮ መቆጣጠር ስለማይቻል ነው የሚዘጋው።
ይሄኛው ይሄኛንም ዳልቻለ ታይቷልና እነሱን ለምናናው ያባኝ አንድ ባንድ መስመር ብቻ ሰመራይዝ ላርገው ለአድማጭም እንዲመች እኔ እኮ ያንተን ሐሳብ መቃወም የኔ ቅሬታ መሰለሽ አትደባልቀው ማለት ነው የኔ ቅሬታ መሰለሽ ሜንስትሪሙንና ማህበራዊ ሚዲያ ነው ለደባልቀው ፈልጌ አይደለም እኔ ግራውንዱን አንድ ነው ግራውንዱ ግን ህዝብ ነው ግራውንዱ አንድ ነው ከግራውንዱ አንጻር ነው ያየሁት ያለሁት ከመደባለቅ አለምና ከግራውንዱ አንጻር ስታዩ አሁን መንግስት ስልጣን ላይ የተቀመጡ ሙሰኞችና ነውጠኞች አገር ማስረብሽ የሚፈልጉ ሰዎች ሁላ የሚዲያ አክሰስ አላቸው ህዝብ እነሱን ለማጋለጥ የሚዲያ አክሰስ ተከልክሏል አሁን ያለው እነታ ይሄ ነው በቃ ይሄ መታገዱ የፈጠረው ነገር ምንድነው አምባላንስ ነው ነውጡን አያስቆምም ነውጡ በመንግስት ሚዲያዎችና እንትኖች ነው ድሮም የነበረው በማህበራዊ ሚዲያ አልነበረም እሱ የመንግስት ሚዲያዎች የሚያወሩት ወሬ ነው ለኔ ማለት ነው ዋና ቀስቀሾቹ የመንግስት ሚዲያዎች ናቸው ለዛ ደግሞ ኮንክሪት በጣም የቪዲዮ እንትን ማታነት ኤቪደንሶች አሉ የማህበራዊ ሚዲያ ያደረገው የምን ከማዳመቅ አያልፍም የመንግስት ሚዲያዎች የሚሰሩትን ቀስቀሳ ስለዚህ እነሱስ ካዘጉድስ ጥቅም የሌለው ስራ እንደተሰራ ነው ለኔም የሚግረዳ ትክክል እንዳውም ይሄ የምትለው ነው አሁን ዘገባዎችን ትንታኔ ውስጥ አልገባሁኝም ዘገባዎችን የምትላቸውንም ዘገባዎችንም አላውቃቸውም አንድ ሁለቱን አይቻለሁኝ በወቅቱም ደግሞ የሚመለከተው ተቆጣጣሪው ባለስልጣን ብሮድካስት ኤጀንሲ ይሄን ጉዳይ በተመለከተ ምንም አይነት እርምጃ ለመውሰዱ እስከ የሰማ ነው ይፋ የወጣ እርምጃ አልሰማንም እኛ ጋር ገና ስተት ሊሆኑ ይችላሉ በሚባሉ እርምጃ የሚወስድ ተቆጣጣሪ ባለስልጣን እንዲህ አይነት አደገኛ የሆነ እንዲያውም ከማህበራዊ ድረገጽ በላይም ደግሞ ተደራሽነቱ እጅግ ሰፊ የሆነ የመገናኛ ብዙሃንን በተመለከተ እንዳልከው የተቆጣጣሪ ባለስልጣን አለው ያ ተቆጣጣሪ ባለስልጣን ነው ለዚህ በኃላፊነት መጠየቅ ያለበት መገናኛ ብዙሃን ማን ነው ማህበራዊ ድረገጾች ግን የላቸውም ያ ከዛ አኳያ ነው እኔ እንደሚመስለኝ ይሄ ጊዜያዊም ይመስለኛል እንዲህ አይነቱ ከዚህ ቀደምም ተዘክቶ ነበር ጊዜ ላይ ነው ግን ሁለቱንም ግን ችግር ይቻላል ይሄ አይ እድሜ ለቴክኖሎጂ እሱማ ጊዜውን ባይሆን VPN እና በምን ሰው እየተጠቀመን ያለው መዝጋት መጥቼበት ደሞ ሁሉ ማያገኘው ያገኘዋል በሚፈልግ ሰው በጠየ ሰጓደኛውን ቢጠይቅ ያገኘዋል እሱ አይደለም ይቸግረው ከጥቂት ጊዜ ነው እሱም የቀረው የውቀትና የምናምን ጉዳይ ነው እንጂ መንግስት ያንንም እንኳን መዝጋት የምትለዋን አማራጭ ራሱ እንደ አማራጭነት አትኖረውም ከአመት ከሁለት አመት በኋላ ከሱን ያን መውጫውና ያለን ለዚህ ብቻ አይደለም ያንተቀምደታው ያኔ ደግሞ ችግሩ እዛ ድረስማ ከሄደ ችግር ነው በጣም ችግሩ ከዛ በፊት መፍትሄ ሊያገኝ ይገባል አሁን ለችግሩ መፍትሄ ሳይሰጥ ወደፊት መራመድ ያልተቻለበት ደረጃ ላይ ደርሰናል ከዚህ ቀደም እነኚህ ችግሮች እየተወጡ እየተጮኸ ዝም እየተባለ ነበር እየታለፈ የነበረው ዛሬ ግን ዝም ማለት የማይቻልበት ደረጃ ስለተደረሰ ነው እንዲህ አይነት ነገሮችን ያያየን ያለ ነው ለማንኛውም በአጠቃላይ ስላጠቃላይ ሁኔታው የኢሃደግ ስራ አስፈጻሚ ስብሰባ ላይ ነው መግለጫ ያወጣል ብለን እንጠብቃለን ምክንያቱም ምን ሰማቸው ብዙ ነገሮች አሉ ነገር ግን ማረጋጋት ያልቻልናቸውም አሉ በአጠቃላይ አንደምታው ግን ሲታይ ጥሩ አቅጣጫ አይደለም የተያዘው ጥሩ አቅጣጫ አይደለም እና ይሄ ደግሞ በአስቸኳይ እርምትና ማስተካከል ሊደረግበት ይገባል ያ የሚቆነጥጠው ቁርጠኝነትና ወሳኝነት በተጨባጭ ካልታየ ችግሩ በርግጥም ሊባባስ እንደሚችል ነው ምናየው ለዛ ይመስላል እኮ የአዲክ ስራ አስፈጻሚ ስብሰባ በደረሰ ቁጥር ረብሻ ለለምደው ሆነ ልክ ማለት በቃ ነገሮች እንዳይፈቱ ሆን ተብሎ የሚሰራ ያለ ስራ እስኪመስል ድረስ ማለት ነው ትክክል እኔ አሁን ፕሮዲዩሰሮችን ፈልጉና አውጡ ይያልኩ ነው በስንት አመት ይሄንን ጉዳይ እንደተናገርን ምክንያቱም ሙሰኛ እየፈረጠመ በሄደ ቁጥር በተለይ ደግሞ ስልጣንን መከታ ያረገ ሙሰኛ በሚሆንበት ጊዜ ያንን ለማቆየት አገሪቱን በቀጠለ ሁከትና ቀውስ ውስጥ ይከታታል ይሄ ደግሞ በሌሎች አገሮችም የታየ ነው ስለዚህ ከወዲሁ ያልንባቸው ብዙ ፕሮግራሞች አሉ ይሄን በተመለከተ
ወደ ቀጣዩ ርዕሳችን እንሂድ። የቀድሞ የደርግ ባለስልጣን በኔዘርላንድ ፍርድ ቤት ባለፈው አንስተነው ነበር እዚህ ለእንደሆነ ይሄን ጉዳይ አንስተነው ነበር ገና ፍርድ ሂደት ላይ ነበር። ለማንኛውም በኢትዮጵያ ህዝቦች ላይ ለ17 አመታት የዘለቀ ግፍ የፈጸሙት የቀድሞ አምባገነን መሪ መንግስቱ ኃይለ ማርያም ባልደረባ ናቸው። የእድሜ ይፍታህ ብይን ነው የተበየነባቸው። በሄግ ችሎት ማለት ነው? አ ሄግ አይደለም ሄግ ነው ነገር ግን ዲስትሪክት ኮርት ነው የዛ የአገሩ ፍርድ ቤት ነው የአገሩ ፍርድ ቤት ነው። ምክንያቱም እሳቸውም በስደት ሄደው የዜግነትም ወስደዋል። ስለዚህ በዛ መሰረት ነው የ63 አመታቸው ነው። አቶ ሸቱ አለሙ ይባላሉ። በወቅቱ ደርግ ለፈጸማቸው ወንጀሎች ተጠያቂ መሆናቸውን ለፍርድ ቤቱ አምነዋል። ነገር ግን በግል ግን እኔ የፈጸምኩት ነገር የለም በሚል ነበር ለመከራከር የሞከሩት። ዳኞቹ ግን ለተፈጸመው ወንጀል የሚመጥን ቅጣት የመጨረሻው ቅጣት ማለት ነው እዛ የሞት ፍርድ የለም የመጨረሻው ቅጣት የድሜ ልክ ብይን ነው ለዚህ ግፍና ለዚህ በደል የሚመጥነው እሱ ብቻ ስለሆነ ብለው ዳኞቹ ያንን እንትን ብለዋቸዋል። ከችሎቱ የሚወጡ ዜናዎችን ተከታትዬ ነበር ነው ያለፉት እንትኖች ላይና በተለይ ምስክሮች መሰማት ሂደቱ በጣም ብዙ ምስክር ነው የተሰማባቸው። ጎጃም የሆነ ወረዳ ላይ በተለይ የፈጸሙት ወንጀል ነው በብዛት ቀርቦባቸው የነበረው። ቤተክርስቲያን ውስጥ ገብቶ እስከ መረሻን ድረስ ማለት ነው ወደ 100 ሰዎች ነው እንደዛ አይነት ነገሮች ያው ይቅርታ ጠይቀዋል ባያ ነቡ ነው ምናምን ነገር ግን ያው አላፊነቱን ግን ሳይወስዱ ማለት ነው እኔ በግላ አልፈጸምኩም ግን አዝኛለሁ አይነት ነገር እንግዲህ ያው ፍትህ ሰጥቷቸዋል። ያው የተምታታ ነገር ነው። ምክንያቱም በሃይማኖት ድርጅቶች ማል ውስጥ ገብተው ማለት የማይፈቀድ ነገር ውስጥ ገብተው ሰው እንደገደሉ ነው የቀረበባቸው። በአጠቃላይ ግን በስርዓቱ ተጠቅመው ሰው እንደረሸኑ ካለ ፍርድ ምናምን ማለት ነው እና ሰውየው እንዳዘኑ ተናግረዋል እንደተጸጸቱ በጣም በህልና እንደቆሰሉ ምናምን ሁሉ ተናግረዋል። ግን የተምታታ ነገር ነው። የስርዓቱ ዋና ተዋናይ ነበሩ ስልጣን ነበራቸው ስልጣን ስለነበራቸው ነው የእምነት ተቋማት ላይ ድረስ ገብተው ሰውን መግደል ያደረሱት። ግን በግሌ ያደረኩት ነገር የለም ነው የሚሉትና የተምታታ ነገር ነው። እኔ ይሄንንም ማየው ብዙ እንትኖች አሉት ብዙ ገጽታዎች አሉት። ዛሬ ላይ ሆነህም ግድያ ላይ ሆን ይችላል በአሁን ሰዓት የተለያዩ ችግሮች በአገራችን ላይ እየተከሰቱ ነው። አንደኛው ደግሞ ምናየው ለምሳሌ በሙስና ክስ የተመሰረተባቸው ሊመሰረትባቸው ባለስልጣናት ጋር ቁርኝት ፈጥረው ሲነግዱ የነበሩ ዛሬ አብዛኞቹ በሌሎች ሀገሮች ቁጭ ብለው እየጠበቁ ነው። ምን እንደሚጠብቁ አላውቅም። ሀገሪቱ እስከምትፈርስ ድረስ ስትፈርስ ሊመጡ የደገፉም ነው። አዎ በገንዘብ ይደግፋሉ እየደገፉ ነው። ስለዚህ የትም ቦታ ሄደ መደበቅ እንደማትችል እውነት እስካለ ድረስ ማስረጃ እስካለ ድረስ ተጨባጭ የሆኑ ነገሮች በእጅህ እስካሉ ድረስ የትም ብትሄድ ማምለጥ እንደማይቻልም ጠቋሚ ነው። እንግሊዝም አሜሪካም ከዚህ በፊት እንደዚህ ተደርጓል እንትን ተብሏልና ጊዜ ሊወስድ ይችላል የተወሰነ ጊዜ ልታመልጭ ትችያለሽ። ግን ምንም በግፍና በበደል በግፍ በገደል በበደልና በግፍ በግድያ በብዙ ነገሮች እንትን የለም የምድርም ይባለው ይርጋም ይባል የለም እስከ ዘላለም የ93 አመት የከሰሱ አይደለም እንዴ የናዚን 90 ምናምን የገቡትን እድሜ ልክ ያስፈረዱባቸው ነው። ስለዚህ ይሄ ትልቁ ትምርት ለኛም ማህበረሰብ ትልቁ ትምርት ሊሆንም የሚችለው
እንደ ድሮ እንግዲህ አሁንም እንደቀጠለውና እንደ ድሮ በደል እየፈጸሙ ባንድ ሀገር ውስጥ ወደ ሌላ ሀገር ሸሽቶ ተንደላቆ መኖር ገንዘብ አሽሽቶ ተንደላቆ መኖር የሚባል ነገር እንደሌለ ትምህርት ሊሆን ነው የሚገባው። አሁንም በየዳሩ በየቆጡ ተቀምጠው አገሪቱ እንትስከምትል ድረስ የሚጠብቁም ካሉ ባሉበት ድረስ ፍርድ ተከትሏቸው ሊመጣ እንደሚችል አንደኛው ማሳያ ስለሆነ ከዛ አንጻር ነው አንደኛው ምንናነሳው እንጂ የሳቸው ነገርማ ያው ተደምድሟል በቀረበባቸው። ወደ መጨረሻ ራሳችን እየሄድን ነው። የአይኤምኤፍ ማኔጂንግ ዳይሬክተር መጣው ብዙም ሽፋን ሳገኙ ነው የሄዱት። የተወሰኑ ነገሮች ግን ተናግረዋል። ለወትሮ ቢሆን ኖሮ በጥሩ ሁኔታ ላይ ያለን ቢሆን ኖሮ እኛም መንቀውጣው ነበር። ምክንያቱም የሀገራችን እድገት የሀገራችን ወደ መካከለኛ ገቢ ያላቸው ሀገሮች ተርታ ለመሰረፍ የምታረገው ሩጫና ደፋቀና በተወሰነ ደረጃ ልጓም የገባበት ወቅት በመሆኑ ብዙም ልናወራ አልቻልንም። ነገር ግን ሴትዮዋ እዚህ በነበሩበት ወቅት ተገርመው ነው የሄዱት፣ ተደንቀው ነው የሄዱት። የተሰሩ ስራዎችን አድንቀው ነው። በዋነኛነት ግን የገንዘብ የዶላር ምንዛሪ እንደዚህ መውረዱን በጣም አድንቀው ተቀብለው ነው የሄዱት። እሱ ነገር አስቸጋሪ ነው ማለት ፍጹም በዚህ እናደዳለን። የእንግሊዝኛ ቃለው ለልስቃ ሰባው ነው ማመን ብዙ ጊዜ ከብደኛል ማለት እንታቀልሽ ከእንግሊዝኛ ለማንኛውም የሚስተርጎም መንግስት ሚዲያ እና ቴሌቪዥኖች ላይ ብዙ ጊዜ የተለያየ ቋንቋ ነው ይመስላል። እኔ እንደዛ አይነት አጋጥሞኛል አላውቅም። ካጋጠመኝም እናገራለሁ በስሙ ጠራዋለሁ። እኔ ብዙ ጊዜ ከገረመኝ የማታውን የእንግሊዝኛ ፕሮግራም ነው ማየውና እሱን ድጋሚ መስማት ይኖርብኛል በት ብላ እንዳይሆን ማለት ነው። እንግዲህ ያው ዲቫሉዌሽኑ የሀገር ውስጥ ካምፓኒዎችን ባለ ዕዳ አድርጎ ከመሆነ ያለፈ ሳምንት እንኳን ያዘለቀ ነው የነበረው። ግን ዞሮ ዞሮ የነሱ ምክር ስለነበረ ያው ከዛን ጻፈ ነው ተደሰት አይገርም መስማታችን ራሱ አንድ ነገር ነው። አዎ ለማንኛውም ብዙ ትልቅ ባለስልጣን ነች ሴትዮዋ ወቅት አልመረጠችም እንጂ ያለችው ነገርም ማለት ተራ ነገር አይደለም። ዝም ብላ ደግሞ አትናገርም ዝም ብለው ስለማይናገሩ ማለት ነው። ከሀገራቸው ጥቅም አኳያ ነው የሚናገሩት ሁሉም ነገር። ያው በተናገራችሁ ላይ ደግሞ የሚያጠለጥሏት ይኖራሉ። ያው የተማረ ህዝብ አለ ኢኮኖሚስቶች አሉ። ስለዚህ እኔ ያልሆነ ነገር ተናግራለች የሚል ነገር የለኝም። ዝም ብላ ተናገራለች የሚል ነገር የለኝም። አሁንኮ የሚያከራክረው ወይም ማከራከር ያለበትኮ ኢትዮጵያ ውስጥ እድገት የለም እኮ አይደለም። እድገቱን የሚያጨልሙ ነገሮች ግን በብዙ መልኩ እየተፈጠሩ ነው። ያን ነገር ወደ ኋላ ሊቀለብሱ የሚችሉ ነገሮች በጣም አሉ። በብሔርም ይሁን በሀገራዊ አንድነትም ይሁን በሃይማኖትም ይሁን በጎሳም ይሁን ብዙ ነገሮች አሉ። እንግዲህ ለሚል ክርክር ላይ ከአሁን ማንም አይገባ የለም። እሷም ስለዚህ አወራች አይመስለኝም። አድንቃ ነው እድገቱን አድንቃ ነው እንዴ? እሷ አይደለም ባታደንቅ እንኳን አንተ እኮ አለ የለም ይል አይደለም። ማድነቅ ያደነቀች ፐርፎርማንስ ይደነቃል። ለምሳሌ 10% አመጣ 6% ያ ለማድነቅ ምክንያት ሊሆን ይችላል። አለ የለም አይደለም። አለ ለማለት እኮ 3% ካለ በቂ ነው። 2% ኔግሊጀብል ስለሆነ ስለዚህ አለ የለም ይል ክርክር ውስጥ አይደለም። 2% ብቻ ዲቫሉዌሽኑን ማድነቅ የተቋሙ ኢንተረስት ነው ያለውኝ እኔ ያልኩት። ከዛ ውጪ ዲቫሉዌሽኑ ተግባራዊ የሚረባ ውጤት አለ ውጤት እንዳለቀ እንደውም ኪሳራ እንደሆነ እሱን ጽሑፍም ጽፌበታለሁ። ሌላ ጊዜ ምናወራው እንችላለን ጊዜ ሲኖር። አዎ ጊዜ ሲኖርን ብንመለስበት ይችላል። አንድ ነገር ግን መስጠቱ አይቀርም ለሚዲያ የሚሆን ነገር ባይኖርም እኛ እንደምንሆን ቆራርጠን አቀርባለን። በዝቅተኛ በዚህ ሀገር ውስጥ ገብታ የምትለው ነገር ይኖራልና ያንን በዝቅተኛ ሰርች ማድረግ ነው። አዎ በዝቅተኛ ወለድ ገንዘብ መልቀቁ አይቀርም። እሱን ደግሞ እንፈልጋለን ብዙ ፕሮጀክቶቻችንን ማምጥ ማለት ስለምንችል። ስለዚህ የርሳቸው እዚህ መጥቶ በእንዲህ አይነት መንገድ ተደስቶ መመለሱ ጥሩ ነው፣ አውንታዊ ነው። ከዛ አንጻር ነው ለናይ ትልቅ ነገር ነው። ትልቅ ነገር ነው። አውና ይሄንን እውቅና ለመስጠት ነው። ሰዓታችን እየተገባደደ ነው። በዝርዝር ልንገባበት አንችልም። የሆነ ሆኖ ግን የኢዴፓ ስራ አስፈጻሚ መግለጫ አውጥቷል። ይሄም ደግሞ ለመንግስትም ለኢትዮጵያ ህዝቦችም ለእያንዳንዱም ግለሰብ
ጥሪን ያካተተ ነው። አሁን ያለንበት ጎዳናና እያየን ያለነው ሁኔታ ለኢትዮጵያዊነታችንም የማይመጥን እንደ ህዝብም ለኛ የማይመጥን እንደመሆኑ መጠን እያንዳንዳችንም ደግሞ ድርሻ ስላለን ይህንን ጉዳይ በቸልታ ሳይሆን በተጠንቀቅ እንድናየው የሚገልጽ ነው። ጠቅለል ባለ መልኩ ስጋቱን ነው ያስቀመጠው። ያለበት አደጋ ይሄ አሁን ያንዣበበው አደጋ የከፋ መሆኑን የሚገልጽ ነው። ለማንኛውም ይሄን ጉዳይ በተመለከተ ባለፈውም ተናግሬያለሁኝ፣ አሁን ድረስ መረጃዎች ለማሰባሰብ እየሞከርን ነው። መንግስትም ጉዳዩን የተገነዘበው ይመስላል። የሚወስዳቸው የእርምጃ አቅጣጫዎች ህዝብን የሚያረኩ ለነኚህ ችግሮችም ምላሽ የሚሰጡ እንደሚሆኑ ተስፋ እናደርጋለን ሁላችንም። ይሄ በቂ ጊዜ ይመስለኛል ለደህንነት መዋቅሩም ማምን እየሰራ ነው የሚለውን ለማወቅ፣ ለፖለቲካ ውሳኔውም በተለያዩ የግንባሩ ድርጅቶች ውስጥ ምን ስራዎች እየተሰሩ እንደሆነ እየታወቀበት ደረጃ ጋህድ እየወጣ የመጣበት ደረጃ እየደረሰ በመሆኑ እኛም መፍትሄ እንጠብቃለን። አንዳንድ ደቂቃ አንዳንድ 30 ሰኮንድ ልስጥ። መቼ ነው መግለጫው የሰጠው? አርብ ዕለት ነው መግለጫ። ዘግይተዋል በጣም። አርብ ነው ዘግይተዋል። አይ ብዙ ጊዜ ይሰጣሉ በመሰረቱ። አዎ ብዙ ጊዜ ነው የሚሰጡት። እንግዲህ መግለጫ መስጠታቸው ጥሩ ነው። በእርግጥ መግለጫ ሲሰጡ ችግር በሚፈጠርበት ጊዜ እየተሰባሰብክ አይደለም። ችግር ከመፈጠሩ በፊትም እንደዚህ አይነት መግለጫዎች መስጠት ቢለምዱ መልካም ነው። በተለይ ዴፓ ብዙ ጊዜ ይሰጣሉ በተለያዩ ወቅቶች ይሰጣል። ኢህአዲግ ነው ችግር ሳይፈጠር በፊት የማመን ችግር ያለበት እንጂ ኢዴፓ ጋር ችግር የለም። ብዙ ጊዜ ኢህአዲግ ችግር እስኪፈጠር ምንም አልተፈጠረም ብሎ ይቆየንና ከዛ በኋላ አሚኖ ዶክመንተሪ ይሰራል። አሁን ችግር በሚፈጠርበት ጊዜ ብቻ ሳይሆን ሰላም በሚፈጠርበት ጊዜም ሰላሙን ማድነቅ አለባቸው። ለምሳሌ ነገ ከነገ ወዲያ ይሄውን ተፈጠረ ለግለሰብም ለሀገርም ለዜጎችም ያስተላልፉት መልእክት አለ አይደለም? ነገ ሰላም በሚሆንበት ጊዜ ደግሞ ሰላሙን አድንቆ ደግሞ መግለጫ መስጠት አለባቸው። ሰላም አይደነቅም። ሰላማ ኤቭሪባዲ ያቀዋል እየኖረው ነው አድነቀ የለበትም። የተቃዋሚ ፓርቲ ሮል ደግሞ አይደለም፣ ከፈለገ የማድነቅ ሚኒስተር ብሎ መንግስት ያቋቁም እንጂ ተቃዋሚ ፓርቲ ችግሮችን ነቅሶ የማውጣት ሮል ነው ያለው። ሚናው አዎ ሚናው ይሄ ነው። ኦፖዚሽን ሲያወጣ ግን አይተነው አናቅም። ለምሳሌ ይሄ ያወጣል በመሰረቱ ይሄ አንደኛ ኢዴፓ ከሌሎቹ ችግር ሲፈለሎቹ ችግር ሲፈለሎቹ ችግር ማውጣት ብቻ ነው ምናቸው እሱ። አሁን ምንድነው መግለጫ የሰጡበት ምክንያት እኮ ለሀገር አስቦ አይመስለኝም። ለምን ሲያስቡ አይተናቸው ስለማን እንዴ? በጣም ነው የሚያስቡ። በዚህ ቻጋጣሚ ምናልባት የሆነ አድቫንቴጅ ለመምጣት ሁሉም ሰው ለሀገር ያስባል ብዬ ነው የማስበው። አንደኛ ያ ነው። ሁሉም ሰው ያ የመንግስት ባለስልጣናት ነው። ሁሉም ሰው ለመንግስት ባለስልጣናት ለሀገር የሚያስብ ከሆነ እኮ ኢህአዲግም የሚያስባል ማለት በምድር ውግጠኛ ምን ሆነው ከኢህአዲግ የበለጠ ወንጀል አልፈጸሙም። ኢዴፓዎች ለምሳሌ ስልጣን የላቸው ምን የላቸው ምን ያደረጉት ነው? ህዝብ አልበዘበዙ ህዝብ አልገደሉ። ስለዚህ የተለየ አስተያየት ሊኖረን አይችልም። እንደ አንድ ዜጋ ናቸው ላንጣጣም እንችላለን። በቃ የማይወዳደሩትን ነገሮች አታወዳደር ማለት እንዴት? አንዴ ቆይ፣ ሁለት ነገር ሃይላይት። አንተ ብዙ ጊዜ በዚህ በአዲስ አበባ አካባቢ ስለሌለ ምናልባት ላታይ ትችላለህ። የተለያዩ የተቃዋሚ ፓርቲዎች አሉ በሀገራችን ውስጥ። እነኚህ የተለያዩ የፖለቲካ ተቀናቃኝ ፕሮግራም ላይ እኮ አይቃወሙም። ፕሮግራም ላይ ሲቃወሙ እኔ አይቻቸዋለሁ። ይሄ ይቃወማል። ይሄ አሁን ለምሳሌ ይቃወማል። የተወሰኑት ሰው ላይ ነው እኮ የሚቃወሙ። አይደለም ሰው ላይ ሁለቱም መብታቸው ነው። ግን ሁለቱንም ያደርጋሉ። ፕሮግራም አላቸው። እንደውም ዝርዝር በእያንዳንዱ ነገሮች ላይ ሰነድ ያለው ድርጅት ነው። የሚሞግትም ድርጅት ነው። ኢሹዎችንም አንስቶ የሚሞግት ድርጅት ነው። በሀገሪቱ ጥሩ ነገሮች ያሉትን ጥሩ ነገሮች እውቅና የሚሰጥ ከዚህ የተመቸ ጀምሮ ነው ከቆይቷል 10 አመታት ሊስት ቢያንስ። ለማንኛውም የዛሬ ግብ ጠረጴዛ ሰዓታችን ተጠናቋል። በጣም ነው የምናመሰግነው ሃይላይ። ሌላ ጊዜም ብቅ በል እንላለን። የጋዜጠኞች ግብ ጠረጴዛ